ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን salts ወይም ጨዎች እናያለን። Salts are obtained by the reactions of acids and bases. These reactions are called neutralization reactions. ጨዎች ወይም ጨው አሲዶችና ቤዞች ሲዋሃዱ ይፈጠራሉ። ይህንን ሂደት neutralization reaction እንላለን። አሲዶችና ቤዞች አንድ ላይ ሆነው ተዋህደው ጫው የሚፈጥሩበትን ሂደት ኒውትራላይዜሽን ሪአክሽን እንላለን። አሲድስ ፕላስ ቤዝ ጊቭስ አስ ሶልት ፕላስ ወተር። ይሄንን ነው ኒውትራላይዜሽን ሪአክሽን የምንለው። ለምሳሌ ሶዲየም ክሎራይድ አንዱ ጫው ነው፣ የጫው ምሳሌ ነው። ይሄንን እናቋለን። ሶዲየም ክሎራይድ፣ ሶዲየም አዮዳይድ ቤት ውስጥ የምንጠቀመው ማለት ነው፣ ምግብን ለማጣፈጥ። ሌላው ካልሲየም ካርቦኔት። ካልሲየም ካርቦኔት ጠመኔ ውስጥ ወይም ቾክ ውስጥ የሚኖረው የጨው አይነት ካልሲየም ካርቦኔት እንላ። ይሄ አንዱ ሚነራል ውስጥ የሚገኝ ጨው ነው ማለት ነው። እዚህ ጋር የሚታዩት ካልሲየም ካርቦኔት የተፈጨ ካልሲየም ካርቦኔት ማለት ነው። ቾኩ ደቆ የምታገኙት ይሄንን የሚመስል ነገር ነው። ስለዚህ ይሄ አንዱ ጨው ነው ማለት ነው። ሌላኛው ጨው ፖታሲየም ናይትሬት ነው። ፖታሲየም ናይትሬት ይሄም አንዱ ጨው ነው። በአጠቃላይ እዚህ ጋር ያየነው ጨው ማለት አንዱ ቤት ውስጥ የምንመገበው ወይም የምንጠቀመው ብቻ ሳይሆን የኮምፓውንዶች ወይም የውህዶች ስም ነው ማለት ነው። ጨው አሁን እንዳየነው ይሄ ፖታሲየም ናይትሬት የምንመገበው አይደለም። ያያችሁት ካልሲየም ካርቦኔት ወይም ቾክ ውስጥ ያለው ካልሲየም ካርቦኔት የምንመገበው አይደለም። ሶዲየም ክሎራይድ የምንመገበው ነው። ስለዚህ በአጠቃላይ ጨው አንድ ቤት ውስጥ የምንጠቀመው ለምግብነት ወይም ምግብን ለማጣፈጥ የምንጠቀመው ብቻ ሳይሆን የኮምፓውንዶች ወይም የውህዶች አጠቃላይ ስም ነው ማለት ነው። ስለዚህ ከዚህ በመነሳት ጨው በተፈጥሮ እና በሰው ሰራሽ የሚገኝ ነው። በተፈጥሮ የሚገኙት ከከርሰ ምድር ነው ተቆፍረው የሚወጡት። እነሱም ለተለያየ አገልግሎት ይውላሉ። አንዳንዶቹ ደግሞ ለኬሚካል ኢንዱስትሪ ውስጥ ለፈርትላይዘር እና ቢልዲንግ ማቴሪያልስ ወይም ለህንፃ መሳሪያ እና ለመዳበሪያነት እንገለገልባቸዋለን እነዚህን ጨዎች ማለት ነው። ኔሚንግ ኦፍ ሶልት። እስቲ የጨዎችን አሰያየም ወይም ለጨዎች እንዴት ስም መስጠት እንደሚቻል እንይ። The name of the salt is derived from the name of the base and the acid from which it is obtained. ይሄ ማለት ምንድነው? የጨዎች ስም የሚሰጠው የጨው ስም ወይም ጨው ከተሰራበት አሲዶችና ቤዞች ተወስዶ ነው ማለት ነው። ለምሳሌ አንድን ሶዲየም ክሎራይድ ብዬ ብሰይመው ይሄ ሶዲየም ክሎራይድ የሚለው ስም የተገኘው ሶዲየም ክሎራይድን የሰጠ በአሲድ ቤዝ ሪያክሽን ወይም በኒውትራላይዜሽን ሪያክሽን ሶዲየም ክሎራይድን የሰጠው አሲድ እና ቤዝ ተወስዶ ነው ማለት ነው። ለምሳሌ እስቲ ምሳሌውን እነ እስቲ ይሄኛው ካልሲየም ብሮማይድ የሚባል ጨው እንዴት ካልሲየም ብሮማይድ የሚባል ስም እንደተሰጠው እንመልከት። እዚህ ጋር ካልሲየም ሃይድሮክሳይድ ቤዝ ነው፣ ሃይድሮብሮሚክ አሲድ አሲድ ነው። ካልሲየም ብሮማይድ የተገኘው በኒውትራላይዜሽን ሪአክሽን ካልሲየም ሃይድሮክሳይድ የሚባል ቤዝ ከሃይድሮብሮሚክ አሲድ ጋር ተዋህደው ካልሲየም ብሮማይድ እና ውሃን ይሰጠናል። ስለዚህ ይሄ ካልሲየም ብሮማይድ የሚባል ጨው ከካልሲየም ሃይድሮክሳይድ እና ከሃይድሮብሮሚክ አሲድ የተገኘ ነው። አንደኛው ካልሲየም የሚለው ከቤዝ የተወሰደ ስም ነው። ብሮማይድ የሚለው ደግሞ ከአሲድ የተወሰደ ነው። አይሲ አይክ አሲድ የሚለውን አይሲ ወደ አይዲ ተቀይረው የተሰጠ ነው። ስለዚህ በአጠቃላይ ምንድን ነው የጨው ስም ጨው ከተሰራበት አሲድ እና ቤዝ የተወሰደ ነው ይላል። ስለዚህ በዚህ መልኩ ካልሲየም ብሮማይድ የተሰየመው ከካልሲየም ሃይድሮክሳይድ እና ሃይድሮብሮሚክ አሲድ በተወሰደ ስም ነው ማለት። ካልሲየም የሚለው ከቤዝ ይወሰዳል፣ ብሮማይድ የሚለው ከብሮሚክ አሲድ ይወሰዳል ማለት ነው። በአጠቃላይ የጨዎቹ የመጀመሪያው ስም ከቤዞች ይወሰዳል፣ ሁለተኛው ከአሲዶች ይወሰዳል ማለት ነው። ስለዚህ ይሄንን ሪያክሽን መግቢያ ላይ እንዳየነው
neutralization reaction እንላለን። ይሄ ጨው እንዴት እንደሚመረት የሚያሳይ chemical reaction ነው። ስለዚህ ሁሌ የጨዎች ስም ከቤዝ እና ከአሲድ ነው የሚወሰደው። The group name of the salts are related to the names of the acid from which they are derived. ይሄ የሚለው ምንድነው? የጨው ቡድን ስም ጨው ከተገኘበት አሲዶች የተወሰደ ነው ማለት ወይም ከጨው የተገኘበት ከአሲዶች ጋር የተገናኘ ስም ነው ለጨዎች የሚሰጥ የቡድን ስም። ለምሳሌ የቡድን ስም የሚለው ምንድነው? እነስቲ እዚህ ጋር እንደምታዩት name of the acid የአሲዶች ስም አለ። እዚህ ጋር group name of the salt ወይም የጨው ቡድን ስም አለን። እዚህ ጋር ምሳሌ አለ። carbonic acid የሚባል በchemical formula H2CO3 chemical formula ነው። ይሄ አሲድ ነው። ከዚህ ካርቦኔት የሚል የቡድን ስም ይኖረዋል ማለት ነው። ለምሳሌ ካርቦኔት የሚባሉት ጨዎች CO3 ያለባቸው። ቀደም መግቢያ ላይ እንዳየነው ካልሲየም ካርቦኔት። አሁን ካልሲየም ካርቦኔት ካርቦኔት የሚለው ከአሲዱ የመጣ ነው ማለት ካርቦኒክ አሲድ ከሚለው የመጣ ነው ካርቦኔት የሚል የቡድን ስም የተሰጠው። ሌላው ሃይድሮብሮሚክ አሲድ HBr የኬሚካል ፎርሙላው ነው። H ሃይድሮብሮሚክ አሲድ ዱ የጨው ቡድን ስም ብሮማይድ ይኖረዋል። አብሮ ከቤዝ የሚመጣ ስም ይኖራል። ከዛ ብሮማይድ የሚል የግሩፕ ወይም የቡድን ስም ይዛል ማለት ነው። አሁን ለምሳሌ ያክል ይሄን ብናየው ሶዲየም ብሮማይድ። ብሮማይድ የሚለው ከአሲዱ የተገኘ የቡድን ስም ነው። ሶዲየም ከሶዲየም ሜታል ጋር ይሄ ሶዲየሙ ደግሞ ከቤዙ የመጣ ነው። እንደተነጋገር ነው ጨው የሚፈጠረው አሲዶችና ቤዞች ሲዋሃዱ ይሄንን ሪአክሽን ኒውትራላይዜሽን ሪአክሽን ብለናል። ስለዚህ ሶዲየም ሃይድሮክሳይድ ከሃይድሮብሮሚክ አሲድ ጋር ሲሆን ሶዲየም ብሮማይድ እናገኛለን። ይሄ ብሮማይድ የሚለው ሶርስ ወይም ይሄ ቡድን ስም ከአሲድ የተወሰደ ነው ማለት ነው። ብሮማይድ ከሚባል ሃይድሮብሮሚክ አሲድ የተወሰነ ነው። ሃይድሮጂን ብሮማይድ ይባላል ወይም ሃይድሮብሮሚክ አሲድ ይባላል ለኛ ስሙ። ስለዚህ ከዚህ የተወሰደ ነው ማለት ነው ብሮማይድ የሚባለው። ፎስፎሪክ አሲድ ከፎስፎሪክ አሲድ የጨው ቡድን ስም ፎስፌት የሚለውን እናገኛለን። ይሄ ፎስፌት ወይም ይሄ ፎስፎሪክ አሲድ ከቤዝ ጋር ሲዋሃድ ጨው ይሰጠናል። ያንን ጨው ፎስፌት የሚል ስም ይኖረዋል። ለምሳሌ ማግኔዚየም ፎስፌት። ማግኔዚየም ሃይድሮክሳይድ ከፎስፎሪክ አሲድ ጋር ቢዋሃድ ማግኔዚየም ፎስፌትን ይሰጠናል። ስለዚህ ይሄ ፎስፌት የሚለው የቡድን ስም የተገኘው ፎስፎሪክ አሲድ ከሚባል አሲድ ነው ማለት ነው። ሌላኛው ደግሞ ሃይድሮሳልፊዩሪክ አሲድ። ከዚህ ሳልፋይድ የሚል የጨው ቡድን ስም ይኖረናል። ለምሳሌ ያክል ካልሲየም ሳልፋይድ። ይሄ ካልሲየም ሳልፋይድ ጨው ነው። ይሄ የተገኘው ደግሞ አሲድ እና ቤዝ ተዋህዶ። አሁን አሲዶን እናቋለን ሃይድሮሳልፊዩሪክ አሲድ ከካልሲየም ሃይድሮክሳይድ ጋር ቢዋሃድ ካልሲየም ሳልፋይድ የሚል ጨው እናገኛለን። ስለዚህ አሁንም የቡድን ስም ሳልፋይድ የሚለው የተገኘው ከሳልፊዩሪክ አሲድ ነው ማለት ነው። ሁሌ መግቢያ ላይ እንዳየነው የጨዎቹ የመጨረሻው ስም ካሲድ ነው የሚወሰደው። አሁን እዚህ ጋር ካርቦኔት፣ ብሮማይድ፣ ፎስፌት እና ሳልፋይድ እንዳል ነው። የመጀመሪያው ስሞቹ ደግሞ ከቤዝ ነው የሚወሰዱት ከቤዝ። ስለዚህ እነዚህን የግሩፕ ስሞች እንላለን። እነዚህ ግሩፕ ስሞች ደግሞ ከአሲድ ነው የሚወሰዱት ማለት ነው።